ማህበራዊ ትስስር ገጾች ተጠቃሚ ኢትዮጵያውያን የማህደር ምስላቸውን ወይም ፕሮፋይል ፒክቸርስ የነጭ ፖስታ ጎርፍ ወደ ነጭ ቤተ መንግስት በሚል በተዘጋጀው እንዲቀይሩ ጥሪ ቀረበ። ለዓለም አቀፉ ማህበረሰብ የኢትዮጵያን ሁኔታ ማስረዳትና የህዋት ቡድን እየፈጸማቸው ያሉ እኩይ ተግባራትን ማጋለጥ ዓላማው ያደረገው የነጭ ፖስታ ጎርፍ ወደ ነጭ ቤተ መንግስት ዘመቻ መስከረም 3 ቀን 2014 ዓ.ም ነው የተጀመረው። በዘመቻው የተለያዩ የህብረተሰብ ክፍሎች የተሳተፉበትም ይገኛሉ። የዚሁ ዘመቻ አካል የሆነው የማህበራዊ ትስስር ገጾች ተጠቃሚዎች የማህደር ምስላቸውን ወይም ፕሮፋይል ፒክቸር የነጭ ፖስታ ጎርፍ ወደ ነጭ ቤተ መንግስት በሚል በተዘጋጀው ፕሮፋይል ፎቶ የሚቀይሩበት መርሃ ግብር ዛሬ እንደሚካሄድ የብሔራዊ አስተባባሪ ኮሚቴው ምክትል ሰብሳቢ አቶ አክሊሉ ታደሰ ለኢዜአ ገልጸዋል። መስከረም 7 ከቀኑ 7 ሰዓት ከ7 ደቂቃ ሁሉም ኢትዮጵያዊ ለዚህ ስራ ያለውን ውግንና የሚያሳይበት የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት የሚል ፕሮፋይል ተዘጋጅቷል። በፎቶሾፕ የተሰራ እና ለትዊተር ሃሽታግ የሚሆን ተዘጋጅቷል። መስከረም 7 ከቀኑ 7 ሰዓት ከ7 ደቂቃ ሁሉም ኢትዮጵያዊ ፕሮፋይል ፒክቸሩን መቀየር አለበት። ይህንን በማድረግ ለዚህ ስራ ያለውን ውግንና መግለጽ መቻል ይኖርበታል። እንዲሁም የትዊተር ሃሽታግ ዘመቻዎችም በዚሁ ፕሮፋይል ስለሚካሄድ ይህንን መቀላቀል ይጠበቅብናል። ዜጎች በተዘጋጁት መርሃ ግብሮች በመሳተፍ ለኢትዮጵያ ያላቸውን ወገንተኝነት እንዲያሳዩ አቶ አክሊሉ ጥሪ አቅርበዋል። የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት የተጻፉ ደብዳቤዎች፣ የፖስታና የተለያዩ እቃዎችን በዲኤችኤል አማካኝነት ወደ ዋይት ሀውስ እንደሚላኩም ጠቁመዋል። የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት ዘመቻ እስከ መስከረም 15 ቀን 2014 ዓ.ም ድረስ የሚቆይ ሲሆን ከ5 ሚሊዮን በላይ ሰዎች ይሳተፉበታል ተብሎ ይጠበቃል።